በድጋሚ ጤና ይስጥልን። ወደ ዝርዝር ዜናዎቹ እንለፍ። ሙስናን በጊዜ የማፋጠን ሂደት ላይ በኃላፊነት እርከን የተቀመጡ የስራ ኃላፊዎች ምሳሌ ሊሆኑ እንደሚገባ ፕሬዚዳንት ሳህለወርቅ ዘውዴ አሳሰቡ። በኢትዮጵያ በተለያዩ የሙያ መስኮች ሙስናን ለመከላከል ጥረት አድርገዋል ለተባሉ ከ500 በላይ ግለሰቦችና ተቋማት እውቅና ተሰጥቷል። ትዕግስት ንጉሴ። የፌደራል የስነ ምግባርና የጸረ ሙስና ኮሚሽን 20ኛ ዓመት የምስረታ በዓል በተከበረበት ወቅት የተገኙት ፕሬዝዳንት ሳህለወርቅ ዘውዴ ሙስናን በጊዜ ማጥፋት ስራ ላይ በኃላፊነት እርከን ላይ የተቀመጡ የስራ ኃላፊዎች ምሳሌ ሊሆኑ እንደሚገባ አሳስበዋል። ኮሚሽኑ ያዘጋጀው የእውቅና ፕሮግራም ጉዳዩ ላይ መብራት በማብራት በጎ ስራ የሰሩ ታማኝ ወገኖችን እንዲታወቁ የማድረግ በመሆኑም ሊመሰገን ይገባል ብለዋል። ሙስና ነቀርሳ ነው፣ ካንሰር ነው። በጊዜ ካላጠፋ ነው በየቦታው በየደረጃው ነው የሚሰራጨው። ማጣፊያው ሊያጥረን ይችላል። ለዚህ ደግሞ ምሳሌ መሆን ያለብን በኃላፊነት እርከን ላይ የተቀመጥን ሰዎች ነን። በሚብለጨለጨው ሳንታለል፣ ያለ አግባብ ምንም አይነት ስጦታ ሆነ ድጋፍ ሳንቀበል፣ በአግባቡ የመጣም ከሆነ አሳውቀን አስመዝግበን ተጠያቂነትን አጎልብተን ከተገኘን ነው። ሕግና ስርዓት እንዲከበር በሙሉ አቅም ልንሰማራ የምንችለው። ይህንን ሁሉ የሚገዛ የአሰራር ስርዓት መዘርጋት ደግሞ ቀዳሚ ተግባር ነው። በሀገራችን ሲባል እንሰማለን አይደለም፣ ሲሾም ያልበላ ሲሻር ይቆጨዋል የሚባለው። ይህ አባባል ምን ያህል ከኛ ርቋል ብለንም ማየት አለብን። በጥሬ ገንዘብና በአይነት ከሚገለጹ ሙስና በላይ በዘመድ በጎሳ በዘር በምን በሰፈርተኛነት የሚሰራ ሙስና በስራ ላይም ሆነ በሌሎች ቅን አገልጋዮች ሞራል ላይ ሊፈጥር የሚችለው ተጽዕኖ በምንድን ነው የሚለካው? ለእነዚህና መሰል ጥያቄዎች ግልጽ የሆነ መልስ ያስፈልጋል። አንድ ሀገር ዲሞክራሲያዊ ነው፣ የህዝቡን መብትና ደህንነት ይጠብቃል ለመባል ብቻ ጸረ ሙስና ኮሚሽን ለይስሙላ የሚቋቋም ሊሆን እንደማይገባና ተጨባጭ ውጤት ማምጣት እንደሚያስፈልግ አስምረውበታል። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ጸጋ አራጌ ከዚህ ቀደም በኢትዮጵያ ሙስና ከመሰራቱ በፊት ቅድመ መከላከል ስራ ስለማይሰራ የሙስና መስፋፋት አንዱ ምክንያት መሆኑን ጠቅሰዋል። አስቀድሞ ከመከላከሉ ይልቅ በስርቆትና በማጭበርበር ተሰማርተዋል ተብሎ የሚገመቱትንና የሚጠረጠሩትን ግለሰቦች በሙስና ወንጀል የመጠቆም የመመርመርና የመክሰስ ስራው ከስነ ምግባር ግንባታውና ከሙስና መከላከል ስራው በመቅደም የራሱ የተቋሙም ስራ ይሁን የህብረተሰብ ተሳትፏዊ እንቅስቃሴ በመመርመርና በመከሰስ ላይ ያነጣጠረ በመሆኑ ምክንያት በስነ ምግባር ግንባታውና በመከላከሉ ዙሪያ የሚሰራው ስራ ተፈላጊውን ውጤት አስገኝቷል ተብሎ ሊወሰድ አይችልም። በኢትዮጵያ በተለያዩ የሙያ መስኮች በጎ ምግባር አላቸው ተብለው ለተመረጡ ከ500 በላይ ግለሰቦችና ተቋማት እውቅና ተሰጥቷል። ግለሰቦቹ ከተመለመሉባቸው የሙያ መስኮች መካከል መምህራን፣ ጋዜጠኞች፣ ዳኞች፣ አቃቢያን ህጎችና ፖሊሶች ይገኙበታል።